ሰሜን ሰራዊት ሀገራማን ብለው በተኙበት በውድቅ ትሌሊት ያላሰቡትና ያልጠበቁት ጥቃቅት ተፈጸመ ሦስት ዓመታት ተቆጠረ ጥቅምት 4 2013 ዓ ም በታሪክ የማይረሳ ጥቁር ጠባሳ በወገን በደረሰው ጭካኔና ግፍ ምክንያት በርካቶች መስዋዕት ሆነዋል የሰሜን ሰራዊት ከ1990 ዓ ም ጀምሮ መቀመጫውን በትግራይ አድርጎ ዕድሜ ልኩን በዛው የኖረ ሰራዊት ነበር በኢትዮ ኤርትራ ጦርነት ምክንያት የጦርነት ስጋት የነበረበት የሰሜኑ ክፍል ዳር ድንበርን ለመጠበቅ በማለም እዙ በሰራዊትና በወታደራዊ መሳሪያ ግዙፍ ፋይል ተገንብቶም ነበር በወቅቱ የኢትዮጵያ ትልቁ ዝ የነበረው የሰሜን ዝ ከ አራተኛ በላይ የሀገሪቱን የጦር መሳሪያ ያዘ እንደነበረም መረጃዎች ይጠቁማሉ ከሁለት አስርተ ዓመታት በላይ ለሚሻገር ጊዜ ስለ ህዝብና ስለ ሀገር ክብርና ለዋላዊነት ሲል በዱር በገደሉ መሽጎ ሀገሩን ሲጠብቅ የኖረ ሰራዊት ነበር ለሀገር ሰላምና ደህነት ዘብ ከመሆን ባለፈ ሰራዊቱ በአካባቢ በሚያከናውናቸው የልማት እንቅስቃሴዎችም አንቱታን ያተረፈ ነበር በጦርነት ወቅት የህይወት መስዋዕትነትን ለመክፈል በሰላም ጊዜ ደግሞ ከማኅበረሰቡ ጋር የግብርና ሥራን የሚያግዝ ትምህርት ቤት የሚገነባና መንገድ የሚሠራ የሕዝብ ባለውለታ ሰራዊት ነበር የሕዝባዊ ሰራዊት ባሕርን የተላበሰው ወታደር ይህን የሚያደርገውም በቂ ክፍያ ሳይኖረው ያለውን እያዋጣ በቻለው ሁሉ ነበር የሚደግፈው ታዲያ ለሀገርና ሕዝብ መከታና ጋሻ የነበረው ሰራዊት ውለታው ተዘንግቶ ነው የግፍ ጽዋን እንዲጎንጭ የተደረገው ወቅቱ መህር በመሆኑ ሰራዊቱ አደሩን ሰብል በመሰብሰብና በክልሉ ተከስቶ የነበረውን የአንበጣ መንጋ በማባረር ተጠምዶም ከአርሶ አደሩ ጋር ነበር ለሀገሩ ሕይወቱን ለመስጠት የማይሳሳው ለሕዝቡ ልማት ጉልበቱና ገንዘቡን ከመለገስ ኋላ የማይለው ሰራዊት ጥቅምት 24 2013 ዓ በውድቅት ሌሊት ጭካኔና ግፍ የተሞላበት ጥቃት ደርሶባቸዋል በዚያ ጥቃት ብዙዎች የሰሜን ሰራዊት አባላት መሥዋዕት ሆነዋል ስለ ኢትዮጵያ ብለው ለህይወታቸው ሳይሰስቱ ለሀገራቸው ዘበ ብቻ የጥቃቱ ሰለባ ሆነዋል ይህንን ተከትሎ በኢትዮጵያ ለሁለት ዓመታት የዘለቀ ደም አፋሳሽ ጦርነት እንዲካሄድም ምክንያት ሆኗል ፖለቲካዊ ቁርሾችን በውይይትና በንግግር ከመፍታት ይልቅ ነፍጥ አንስቶ የመፋ ለማባዜ ለበርካታ ንጹሐን ሞትና ንብረት ውድመት ምክንያት ሆኗል ከጥቃቱ የተረፉ የሰሜን ሰራዊት አባላትም በደረሰባቸው ሁሉ ሳይበገሩ ዳግም አንሰራርተው በሀገር ላይ የመጣውን ፈተና ከሰራዊቱና ከህዝቡ ጋር መቀልበስ ችለዋል በእነርሱ መስዋዕትነት ሀገር እንድትቀጠልና እንድትጸና ማደግም ችለዋል የኢትዮጵያን የሀገር ፍቅርና የህዝብ ክብር አስቀድመው ስለ ኢትዮጵያ ሲሉ ተዋርቀዋል ለሁለት ዓመታት የተካሄደው ጦርነት በደቡብ አፍሪካ ፕሪቶሪያ ላይ በተደረገው የሰላም ስምነት መሠረት መቋጫ እንዲያገኝ ማስቻሉም ይታወሳል